በምርጫ ያገኙት የስልጣን ዘመናቸው ባለፈው ግንቦት ወር ያበቃውና በጦርነት ላይ ያለችው ሀገራቸው ዩክሬንን በፕሬዝዳንትነት እያገለገሉ ያሉት ቮሎዲሚር ዜሌንስኪ መንግስታቸው ይናጥ ጀምሯል። ከሰሞኑ ሩሲያ እያደረሰችባት ባሉት የአየር ጥቃቶች የበርካታ ልጆቿ ህይወት የተቀጠፈባት ዩክሬን ግማሽ የሚደርሱት ሚኒስትሮቿም ስልጣን እንደሚለቁ ተነግሯል። ላለፉት 4 ዓመታት በውጭ ጉዳይ ሚኒስትርነት ያገለገሉት ዲሚትሮ ኩሌባም የስልጣን መልቀቂያ ካስገቡ ሚኒስትሮች መካከል አንዱ ሆነዋል። የ43 ዓመቱ ኩሌባ 2 ዓመት ከመንፈቅ ባስቆጠረው የሩሲያ ዩክሬን ጦርነት ወቅት ስማቸው ደጋግሞ ከሚነሳ ባለስልጣናት መካከል አንዱ ነበሩ። ሚኒስትሩ ከስልጣን ለመልቀቅ እንዲወስኑ ያደረጋቸው ምክንያት በይፋ ባይገለጽም ጥያቄያቸው በሕግ አውጪው አካል እንደሚታይ ተነግሯል። እስካሁን የስልጣን መልቀቂያ ካስገቡ ሚኒስትሮች መካከልም የጦር መሳሪያ ምርትን ይቆጣጠሩ የነበሩት የስትራቴጂክ ኢንዱስትሪ ሚኒስትሩ አሌክሳንደር ካማሽን፣ የፍትህ ሚኒስትሩ ዴኒስ ማሊዩስካ፣ የአካባቢ ጥበቃ ሚኒስትሩ ሩስላን ስትሬሌትስ እንዲሁም ሁለቱ ምክትል ጠቅላይ ሚኒስትሮች ኢሪና ቬርቹክ እና ኦልሃ ስቴፋኒሽና ይገኙበታል። ነገ ሐሙስ የአዳዲስ ሚኒስትሮች ሹመት እንደሚኖር በሚያመላክት ዘገባ ደግሞ አሌክሳንደር ካማሽን በሌላ ኃላፊነት ብቅ ሊሉ እንደሚችሉ ተገምቷል። የፕሬዝዳንት ዜሌንስኪ መንግስት መሰል ሹምሽሮችን ሲያደርግ የመጀመሪያው አይደለም። የሩሲያ የጦር በትር በጠነከረበት በዚህ ሰዓት ሹምሽር ሲካሄድ ግን የዩክሬን መንግስት ምን ያህል ፈታኝ ጊዜ ላይ ይገኛል የሚለውን የሚያሳይ መሆኑ ተጠቁሟል። የዩክሬን ፓርላማ አባሏና ተቃዋሚዋ ኢሪና ጌራሽቼንኮ ግን ይህንን ሹምሽር የእውቀት ክፍተት የሚፈጥርና መንግስትን እውር የሚያደርግ ነው ሲሉ ክፉኛ ተችተውታል። ዜሌንስኪ ይህ ሹምሽር እንደሚከናወን ፍንጭ በሰጡበት ያለፈው ሳምንት ንግግራቸው መንግስታቸውን ለማጠናከር አንዳንድ ለውጦችን እንደሚያካሂዱ ገልጸው ነበር። በቀጣዩ ፈረንጆች ወር ወደ አሜሪካ ተጉዘው የመጨረሻ የስልጣን ጊዜያቸው ላይ ከሚገኙት ጆ ባይደን ጋር ይመካከራሉ ተብሎ የሚጠበቁት ዜሌንስኪ ጦርነቱን እንዳሸንፍ ይረዳኛል የሚሉትን እቅድ ያቀርባሉ። አሁናዊው ሹምሽርም የዚህ እቅድ አካል ስለመሆኑ ሲነገር አሜሪካ ለዜሌንስኪም ቢሆን እንደማትራራ ስፑትኒክ ከቀናት በፊት ይፋ ያደረገው መረጃ ያመለክታል። በዚህ መረጃ ላይ አሜሪካ ዜሌንስኪ ከስልጣን እንዲለቁ የሚያስችሉ ግፊቶችን ለማድረግ ማሰቧ ከመመላከቱ ባሻገር ተተኪ የሆኑ ዘንድ የቀድሞ የሀገር ውስጥ ጉዳይ ሚኒስትሩ አርሰን አቫኮቭ መታጨታቸው ተነግሯል። የሩሲያ ተደጋጋሚ የአየር ላይ ጥቃቶች ዩክሬንን ክፉኛ እየጎዱ ከመሆናቸው ጋር ሲያያዝ ምዕራባውያን ሀገራት ሩሲያን ለማስቆም ድርድር ይደረግ የሚል አቋም እንዲይዙ ሊያደርጋቸው ይችላል ለሚለው የስፑትኒክ መላምት ማስረጃ ይሆናል። ሁለቱ ሀገራት ለድርድር እንዲቀመጡ ዜሌንስኪን ጨምሮ በስልጣን ላይ ያሉ አመራሮችን ከቦታቸው ማንሳት ደግሞ ቀጣዩ እርምጃ ነው ሲል ዓለም አቀፉ የዜና ተቋም በዚህ ዘገባው ጠቅሶ ነበር። እስካሁን ይፋ በተደረጉ መንግስታዊ መረጃዎች የዩክሬናውያን ሰሞናዊ ሹምሽር መንግስታቸውን ለማጠናከር ያለመ መሆኑን የሚያመላክቱ ናቸው። የዩክሬን ሰማይ ግን አሁንም ከሩሲያ በሚላኩ ተተኳሾች ተጨናንቋል። ትላንት ማክሰኞ ከመዲናዋ ኬቭ በ300 ኪሎ ሜትር ርቀት ላይ በምትገኘው ፖልትቫ ከተማ ላይ በተሰነዘረ ጥቃት የ51 ሰዎች ሕይወት ሲያልፍ ከ270 በላይ ሰዎች መጎዳታቸው ተዘግቧል። በከተማዋ የሚገኘው የመከላከያ አካዳሚ የጥቃቱ ዋና ኢላማ እንደነበርና የአካዳሚው ጎረቤት የሆነ ሆስፒታልም የጥቃቱ ዳፋ እንደደረሰበትም ተሰምቷል። ዛሬ ረቡዕ ደግሞ ልቪቭ በምትሳይ ከተማ ላይ በተቃጣ ጥቃት ይህ ዘገባ እስከተጠናቀረበት ሰዓት ድረስ 3 ሕፃናትን ጨምሮ የ7 ሰዎች ሕይወት ማለፉ ተዘግቧል። የሩሲያን የኃይል የበላይነት እያሳየ የሚገኘው የሰሞኑ አውደ ውጊያም ለዩክሬን እንዲሁም ለምዕራባውያን ሀገራት ከባድ የቤት ስራን የሰጠ ሆኗል።